ይህ የትግራይ የነጻነት ሰዓት ነው። ይህ የትግራይ የነጻነት ሰዓት ነው። እንደምን አመሻችሁ አድማጮቻችን። ይህ የትግጠቱ ፕሬስ የዜና ሰዓት ነው። ቀጥሎ ያለውን የጠቅላይ ሚኒስትራችንን መረጃ ልናቀብላችሁ እንፈልጋለን። አብራችሁን ቆዩ። አሁን በፌስቡክ ገጻቸው ዶክተር አብይ አህመድ ያስተላለፉት መልእክት እንደሚከተለው እናቀርበዋለን። የጁንታው ፀሐይ እየጠለቀች ነው። ይህንን መረዳት ይህንን መርዶ ጁንታው በቁሙ ተረድቶታል። አሁን የሚይዘውን የሚጨብጠውን የሚያጣበት ጊዜ ነው። በጣር መንፈስ በየቦታው የመጨረሻውን የጥፋት ድግስ ይደግስ ይሆናል። ስለዚህም ህዝቡ በንቃትና በተደራጀ መንገድ አካባቢውን እንዲጠብቅ አደራ ላለው። ከዚሁ ጋር በተያያዘ የትግራይ ተወላጅ የሆኑ ወገኖቻችን በየአካባቢያችን ምንም አይነት አሉታዊ ተጽዕኖ እንዳይደርስባቸው ሁላችንም የወንድሞቻችን ጠባቂ እንሁን። የኢትዮጵያ ጠላት ስግብግቡ ጁንታ ነው። የትግራይ ህዝብ እንደሌላው ህዝብ በጁንታው መከራ ያየ ህዝብ ነው። ጁንታው ለፍርድ እንዲቀርብ የትግራይም ህዝብ ከመከላከያ ሰራዊት ጋር አብሮ እየተዋጋ ነው። አካባቢን እጠብቃለሁ። የኢትዮጵያን ህዝብ የመከራ ቀንበር እሰብራለሁ። ጁንታውን ለፍርድ አቀርባለሁ። ይህ ነው ቃል ኪዳናችን ይላል የጠቅላይ ሚኒስትር ዶክተር አብይ አህመድ መልእክት። ቃል ኪዳናችንን እንጠብቅ፣ ወንድሞቻችንን እና እንጠብቅ። እኔ የወንድሜ ጠባቂ ነኝ የሚለውን መልእክት ጠቅላይ ሚኒስትሩ እንደማንረሳው እርግጠኞች ነን። መልካም የሰላም ዘመን፣ ለኢትዮጵያ ሰላም የሚሆንበት ዘመን። ይህ የትግራይ የነጻነት ሰዓት ነው።